بسم أب وولد ومنفس قدوس أهادو أملاك آمين يه يمكليت زتوهدو دمتنا يني قدوسان تاريك يميني قربتن منفساوي ييتو چانال لايك شير سبسكرايب بمادرق بيتسب يهونو مكليت زتوهدو بسم أب وولد ومنفس قدوس أهادو أملاك آمين يتحساس قدر سيما عند أملاك بميون بأب وولد ومنفس قدوس يناتاچين يقدس تارسيما نيغرلوان زينان جمرالن صلوتوانا بركتوا كولاچين حزب كريستيان غاينو لزلالمو آمين كزي بوالا مكوننو بزيتنا بروكت يونهج قدس تارسيما مبيتي هوي لمن كنتو النغر توجالش حالات يوم موتنو اند النزي اند تيازوتنا اند تاسروت كمنغستا داراش بقر لليلا اند ما تونينا اند ما تقمي بونت لانجي نغرشالو نقوس درطا دس يملك شنوبت باي يقزي يدستال ملكا ميون شانشين سلاقنيو بأنيم يدستال يفيت شنوبت يمي مسلو يلمنا كزيبو هالا بروك تارسيما مكوننو تيرميوسن كالجوش كزمدوش نا يفتارات شونهج كونج جلوغار وديقها النم تلك تقبازن دي تزقاج يقوسك والك يتفا انت سنفالتشو جيتاي عفين كفتون دان ناقره لأنيس بجيتاي بيسوس كريستوس زند يمن قست سمات عداراش تزقاج تولينيال بكاله هند تناقره وبسماي نقوس بمن قستو عداراش عزقاج جلينيال لنام كزيبو عالام كوننو بعالم دارت شاولو كبورنا هايلنيا بهونو نقوس يسدب نقر ستاس قدمي كنقوسو فردي تنسا بلبشنا باسابش فراتي اللمن بلو بزيتنا بروك تقدس تار سيمان تناقرات نيغنيان چين في تسلا يونا دم قبات شنسل وددهو يامارشنا يكبرش قدس تار سيما يسيتو اتشم مبيتوي دفرتشننا سدبشن التاقسالو عان چين كمودد يبزات يتنسا سالقرفشنا سالاسرش ودنقوس عدرسشالو نيم كم يتعفت كالبكر منم يكفاتنا قرن على الناقرشم ينينم بلو شنقوم فتو كفردو زفان تنسا بسر بيت اسكبتو يتبقوا اتشوم زند عززة لرسواقن لبتشوا مادريان يزقات جولا الزند بمادريوام زوريا دقوشنا يهاجر تاواكي وچونو بزو سيتو تشكمتو زند عززة داق من يام يمي تعفتو مبلو تشنام تتو لبوا يوددون هلو يستوات زند عززة بزيت قدس تار سيما غن ينولو مبلنا متطال وددچوم كقدسان مستغادل سمايت غربتاچ اج تنساچونا تسجدلاچو نبر انجي يغزيابير قدسان هوي كتغستاچو بذاتنا كغلاچو صنات يتنسا لزلالم يمايطفا يكبرنا يبرهان اكليل تزغايتولاچوالنا سلام لأنانت يهون تلاتشو نبير سلزيهي مكزياب هير انانت مسكروتشي وراشوتشينا يفكادي فتصاميوش ناتشو لكدوسانوتشي عاندقزين دمالهو بماي واشو قالينا بماي تابلو قالكيداني مالهو اللاتشو يلاتشوال سراونا چل كماي لكلو لكزياب هير زند بروحان بهونو ملائك تجبراتات شلات تادر قزند نسوهاتنا بروحاتي هونو عقلي لوچند تزقات جولاتشو ملكام زيناننا يمسراتشن نقراتشو زند انهو دنانت تلاك اجيابير اندنانت مسكرون دهون يادر قين زند انينم بسلو تاتشو عصبوني كسقاننا كدمجقات جوچو يسرون فترتون انينا انين يرسونا قل قايلة مسكرنات يتنكرهو لمن قست سمايات كبر يتزقات جوادر قين زند نزيبو عالام قدسان سمايات هلو لبتئتنا بروكت قدستار سيما سقدو الله تجمنا السوات كاسيتوش لجوة شلو اقزيابير يمرتش بتئت قدستنا بروكت هوي يشما قلو اتشنا يتانات ممكات شوان چنش يالو باندك عالام سقنوات باقر وچولو يگر لزينا يتاوكال بطومنا بطلو تانشي لمي تامنو مداني تاچو نش يهنن مكالوات بوهالا قدستار سيما يكزياب هيرن قالي يزمرج ياقر وسو وچو دازدگا جولات مادر اقباج يوم ما بيتو ككفو سوادنن
كبدلن يام صوت عدغن يميلو يداويت مزمور نو يما يدفرون قروم دقلنا ولما مسجن كنفروا عارف منا عند اسرائيل ايتوانا بيتانا بقزيونا بسات هلوك زياب هيرن تامسجنو نبر بزيت شملت بجيت قدس تارسيما بمريت هالتن ياتشم يمن قست سماتن يكبراك للتقبلنا بقلتنا تنا بتقست يا كريستوس سمات تونزن بهايمانوت برتات لبوات مستوالنا يا مي لبك فاتن يانا يوشت وداج اكزياب هير يمي قداد ديرو طلات مكوننم اشي بقو طلات جوزند اشي بقو ما السنيت كشالوم ميستو تونو زند ودبتيت قدس تارسيما بزوش ما قلي وچننا قول ما ساوچن سيتوچن لاك نزيام سيتوچ بزيت قدس تارسيما يتالي چودالچ بقبو اندي هم مالو يزيت شاگر گجميستو نن يام بايهون لنگوسي در تادستهون يرسواو بتنا يفيتو عمل كامرون يالنا بلو لاك እኔ ምርሷን ባገኝ በቤት ያልጋ መጋረጃ ያሉትን ሚስቶቼን ሁሉ ተዋለው ወደ ውጭም አወጣቸዋለው ለእርሷ እንዲላኳትና እንዲታዘዟት እርሷም መመቤታቸው ትሆናለች እኔም እስከ ሞት የቀን ድረስ ከርሷ ጋር ኖራለው እነሆ በትላልቅ አማልክቶቼ በድዲዮስና በፍራቅልስ እምልላታለው እነርሱ ዓለምን ያዙና ፍጥረቱን ሁሉ የሚገዙ ናቸውና ከርሷ በቀር በቤቴ ውስጥ ሌላ ሴትን እንዳላስቀምጥ ቃሌን ብታስተካክረኝ ግን እኔም ወደ ጌታዬ ንጉስ ወስዳታለሁ ለርሷ መልካምን ያደርጋል ቁመቷና ሁለንተናዋ ያማረ ነውና የዚህን ዓለም ጥበብ ሁሉ የተማረች ናትና በጌታዬ ንጉስ አዳራሽ ውስጥ እንደርሷ ሌለምና እንደ ፀሐይ የሚያበራው የፊቷን ውበትም የሚመስለው ያየሁት የለምና ከዚህ በኋላም ከጠላት መኮንን የተላኩት እነዚያ ሴቶች ያደመጡ ከርሷም ጋር አደሩ ከልቧ እንዳታዝን አረጋጓት እነዚያ ሴቶችም ይለምኗትና ያስቷት ዘንድ የማር ወለላና የሚጣፍጡ የተክል ፍሬዎችን ይዘው ሄዱ ወደ እርሷም ገብተው ጸሎቷን ስግደቷንና መዝሙሯን እስክትፈጽም ድረስ በብጽዕት አርሴማ ቅድስት ፊት ቆሙ ይችን ብጽዕት ቅድስት አርሴማ ከርጉም ጠላት እጅና ከወንጀለኞች ከመናፍቃንና ከመማለጃ ተቀባዮች ተቃውሞ ያድናት ዘንድ ወደ እግዚአብሔር በልመናና በስግደት በጾምና በጸሎት በመማለድ እንደ ክረምት እንደ ዝናብ ነጠብጣብ ካይኖቿ እንባን ታፈስ ነበር ብሩክት ቅድስት አርሴማም ወደ እርሷ እንደቀረቡ የሚያስቱ ሴቶችን ባየቻቸው ጊዜ ፊቷን በትዕምርተ መስቀል አማተበች እነርሱንም በልቡ ተንኮል ወንጀለኛው መኮንን የላካቸውን ሁሉ ፈጽሞ ነገሯት ብጽዕትና ብርህት የሆነች ቅድስት አርሴማ የሕያው እግዚአብሔር ልጅና ሰው የሆንክ የማርያም ልጅ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ እያለች በታላቅ ቃል ወደ እግዚአብሔር ጮኸች ከወንጀለኞች አንበሶች መካከል ደንግጬ ተኝቻለሁና ነፍሴን አድናት ከበደለኛ ከንፈርና ከሸንጋ አንደበትም ሰውነቴን ጠብቃት እንዳትደክም ልቤን አጽና ከርጉም ሰይጣን ወጥመድም አድነኝ በጸጋ ማዕተብ ባርከኝ አንተ በቅዱስ ወንጌል ቃልና በማይዋሸው ቃል እንደተናገርክ የልቤን መዝገብ ጠላት እንዳይሰርቀኝና እንዳይነጥቀኝ እንዳይን ብሌን ጠብቀኝ ወደ ነገስታትና መኳንንት አደባባዮች በሚወስዷችሁም ጊዜ አትፍሯቸው ስለምትናገሩትና ስለምትሉት አታስቡ የምትናገሩት እናንተ አይደላችሁምና በላያችሁ ያለው ያባታችሁ መንፈስ ይናገራል እንጂ እኔ የሃይማኖት ወንጀለኞችን የምትከራከሩበትንና ድል የምታደርጉበትን ቃልና ጥበብን እሰጣችኋለሁና አሁንም ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ደካማና የተናቀች መልካም ሥራ የሌለኝን እኔ አገልጋይን እርዳኝ ከቀድሞ ጀምሮ ያለ ዛሬ መጋደልን አልጀመርኩምና አንተ ጌታዬ ኢየሱስ ክርስቶስ ሆይ ኃይልና መጠጊያ ሁነኝ አቤቱ አምላኬ ወደ አንተ ሸሽቼ አንተን መጠጊያ አድርጌያለሁና አንተም አባትና እናት ሁነኝ አንተ ኩላሊቴን ፈጥረኸዋልና ከሚበላ እሳትም አድነኝ አንተ በተመረጡ ሰዎች አፍ እሳት ስሙን ለሚክዱ ለበደለኞች
كمي بلا سات مدنين انت بتمرتو سوى تشاف سات سمو لمي كدو لبدلن يوتش يمي بلانو للبك انوتش بسمو لمي يامنو ملكامن لمي ودوتنا برسو لمي تامنو جن سات هيوتنو بالهالنا عبيتو عملاكي هوي سمن مفرات بلبوست يليلا يزيهن ونجلن يانا بدلن يا وشاتون شنقلاون يلبون دن الدانينا ياسابون صفات تملكت بدلن يا سوون كفات لتفات تادنو عالليج بلو دايتن دتنا قرو كدوسان وچين ولو لما تفات يودال داقمن يام يبدلن وشن قرب رتابن هاتي عطاكين انقنان تيكر تلال ببوتا لما در يمت مرتونا يمت تقبلو بسونو نيما قلقاي سلان تفكر مموتن بمود ديجي يهي ونجلن يالمياز ويم لما قباتي برتاتا بنيال عبيتو انت بمسك الهردين بسيفنا بكارا يسقاي ملايا بيكفلو بيكورت سقاي عاسازن نيمنا يزيهن على فينا تفي عالم نبرتم نكيت تشوالهنا بمنغست سمات اسك زلالم درسن ورزند لزلالم وامين داقمن يام بچت عرسي ما نزيان سيتوج نان تاتا لايوت سيتوج ودني منامت تاچو ويسكن تون بميود ونجلن يام كونن ملك تاستوينون عالتشاچو نهو يمي تاكم نگرن نگراچو زند سمون كغزيابير فكريسو فكري بلتالن ويس بنبي وبتن يمي مسلو يلم تبلو اندت نگر كغزيابير وبت يسولج وبت بلتالن داقمن يام تشدكن ودرك بدلن تلا ديوم كسولج وبت يلك وبت يبلتال يامرا ليلال سلزين يمك عالم فكر ولو يغزيابير فكر مرته ارسو علنتاي عمباي رداتي مت اگينا مدهانيتي هوننيال ارسون متامنيال لو برسوم زند تماسنيال لهنا حوارياو يكرستوسن فكر ماني استوانال رهاب نون مكرا نون سدت نون مراقوت نون موت نون ويس هيوت نون بلو اندتناگرو كغزيابير فكر يمي بلت يلم كميارجونا كميالفو كسو فكر يلك ملكامن كمسراتنا تركن كمادرق يميامر يلم لسرافولو جيزينا ساتالو لفكرنا لطلم جيزيالو بكنتو لمكارم جيزيالو لملكامنا لكفاتم جيزيالو لمبلت اقنا لشقرم جيزيالو لكبرنا كف كف لمالتم جيزيالو لكرمتنا لبقام جيزيالاتشو كنتونم يمي تبكو بكنتو يتفعلو نرسو ماتشي ماتشي مككنتو ودكنتو ناتشو اما تيان تسفان دا تدرقو كميان ما تتامنو بالت اقنت في بزال باتشو هيكورا جيافيري لالنا كرسو كرول زن دي كرتان يمتفلقونا هقون يمتودو يهن ننسمو رسو مرتنا يكرتا قنزونونا لهولون دي يسراو يكفلو عالنا داقمن يام سو كنتو النقري مسلال زمنو من دت الالفال ببطيت كدستار سيما قالم عمنو كبروكتنا كبطيت كدستار سيما قرسر تبيانا نستو براساتشونا بلبساتشو لاينس النسو كاينو تشاتشوم انبانا فسسو كتواتس كزتين ساد درس على قوارتوم كمارنا كشنكور بغنتو استمكالو كتمري لك قالو تشوان سلسمو عمنو كويني لك يقالو عطامي تافتال لنا يمنفس كدوس تقام ببطيت كدستار سيما لادروال لنا كلوم بملكام سراوادن قواتال يامسقنو عطال كزيبوالا برسوازن لالو تنا لنزيا سيتوش بمسالينا بتبب استمارت شاچو مكرت شاچو ركيكيوني منفس كدوس بفيتوالاي افبلوال لنا نفاس ودو وددو ينفسال قالو انتسامال كوريت اندمي متا وريت من دمي رات توك من دال بكدوس ونجيل اكزيابير لمي ودو ميازنا مشاكم بميشلو متن بلكنا باقم تسقاننا تدقني ستال ديوم لبسيت كدستار سيما يالا لكنا يالا كم يوقتنا يتببن يسقاننا يرديئتن من فستات يبسيت كدستار سيما يوبتوان دمقباتنا يفيتوان ملك باجو قزي سووش كبسيتنا كبوروك تكدستار سيما يقرما لقلنا يتنسا يسووش هلو لبتاوكم يمتعفن قالب متنا قرقزي كقالوا يجد كقالي وطال بمتساق دبتنا بمتساق لي بقزيم
منفس قدوس بلاي والاي برقب امسال اقار رجال يمتعفن قالب من ناقر دل يميار رقاقات يلم اندو اللوما واريات ياقر وچنك وانقوا هلو توقال لچنا تمرال لچنا بملكام قلن بيون اكزيابير هايل بلاي والاي ادروال لنا كزيب والا النزيا دقو چنا واكي وچيتوج كزاري جمروس كزال عالم درس نهو بطلو تشايل تماس ننال بمي تعفت اوقالش امام ننال እታችን ብሩክ ቅድስት አርሴማ ሆይ እንደ ፈቃድሽና እንደ ውዴታሽ ይሁን አሏት። ነገር ግን ወንጀለኛና ጎስቋላ እንዳስተሽና ባሰት ነገር እንዳታልልሽ የወመረኩስ የሆነ ዝሙት ነው ወይም በማስገደድ አስሮ ወደ አርማንያ ንጉስ እንዳይሰድሽ ከዚያም በጽኑ መከራ ያሰቃይሻል። እሺ በጎቲው ዘንድ ስለዚህም ነገር በጸጋ እታችንና እናታችን ሆይ ወደ በርሃን ኑጣ ወደ የቦታዎች እንመላለስ በዋሻዎችና በመድር ፍሩክታ ወደ ተራራዎችና ወደ ድሮቹም እንሽሽ እንዙር እኛም ቤታችንንና ልጆቻችንን ባሮቻችንንም ትተን ካንቺ ጋር እንሄዳለንና እታችን ቅድስት አርሴማ ሆይ ነብዩ ኢሳይያስ የእግዚአብሔር ቁጣው እስከሚያልፍ ድረስ ህዝቤ ሆይ ወደ ቤት ግባ ደጃፍን ዝጋ ለጥቂት ጊዜ ተሸሸግ ያለውን አንቺ ታውቂያለሽና ቅድስት አርሴማ መለሰች እናቶቼ ሆይ አይገባችሁም እግዚአብሔር ያሳብ ጭካኔንና የልብ የዋህነትን ይወዳልና ሴቶቹን እንግዲህስ ወደ ኋላ አልመለስም አለቻቸው በሰማያት ያለውን ሞት እንጂ በምድር ያለውን ሞት አልፈራም እግዚአብሔር ለቅዱሳኑ ስጋቸውን የሚገሉትን አትፍሯቸው ነፍሳቸውንና ስጋቸውን በአንድ አድርጎ በገሃነም የሚገለውን ፍሩ እንጂ ብሎ የተናገረውን አያዋሽምና በሰማያትነት ወይም በአደባባይ የሚፈራ ከጀመረ በኋላም የሚተው እርሱ ተስፋና ጥቅም የለውም። እግዚአብሔር አምላካችን ደቀ መዝሙርና ሐዋርያ ሊሆን የሚወድ ቢኖር በማይዋሽ ቃሉ እርሱ ፈጣሪያችን ሊያገለግለኝ የሚወድ ጨክኖ የሞቱን መከራ ያዝና ይከተለኝ ነፍሱን የጠላት ይተዋት በእኔ ያገኛታል ስለኔ ነፍሱን የጣላት ለዘላለም ሕይወት ይጠብቃታል። ኢሳይያስ በምድር ላይ መልካም መስራትን ባይማር ለበደለኛ ሰው ወዮለት እርሱ ነብዩ ኢሳይያስ በምድር ጽድቅን መስራት ተማሩ ብሏልና ዳግመኛም አንተም በመፍራት ጸንሰን ሕማምን ወለድን ብሏልና እኔም ስለ እግዚአብሔር የዚህን አላፊ ዓለም ክብርን ከንቱ አድርጌዋለሁ ስለ ጌታዬና አምላኬ ኢየሱስ ክርስቶስም በላዬ ላይ የሚመጣውን ሕማም መከራ ችግርና ጥፋት ሁሉ ቀበላለሁና እነዚያም ሴቶች ተስፋ በቆረጡ ጊዜ የምትችለውን ያህል በምትወደው መጠን ከጎስቋላው መኮንን እጅ ለብልጽግናና ለክብር ካመጡላት ከማር ወለላና ከምድር ፍሬዎች ተቀብላ ትበላ ዘንድ ለማሳት ብጽት ቅድስት አርሴማ ለመኗት ከዚያም በኋላ ከርሷ አልተቀበለችም ይህንን መብል አስወግዱልኝ ከርሱም አልፈልግም እንዲያ ያለ መብል እስከ ዛሬ ድረስ አልበላሁም እና አለች እንጂ ዛሬ ግን የዚህን ዓለም ታይም ስለ ጌታዬና አምላኬ ኢየሱስ ክርስቶስ ፍቅር ንቀዋለሁ በፍቅር እግዚአብሔር ጸንቻለሁና እርሱም ከበረከቱ ይመግበኛል እግዚአብሔር ይጠብቀኛል የሚያሳጣኝም የለም በዚያም በለመለመ መስክ ያሳድረኛል በረፍት ውሃም ዘንድ አሳድጎኛል ከዚህ ዓለም ስተትም ነፍሴን መለሳት ወደ ጽድቅና ሕይወት መንገድ መራኝ ከዚያም በኋላ እግዚአብሔር አስቀድሜ የጀመርኩትን ያስችለኝና ያስፈጽመኝ ዘንድ ለበደለኛይቱና ለኃጢአተኛዋ ለተናቀችውና ለተጣለችው ለእኔ ለባሪያው ኃይልንና ብርታትን መትጋትንና ድል ማድረግን ይሰጠኝ ዘንድ ስለ እኔ ጸልዩልኝ አለች። ጠዋት በሆነ ጊዜም እነዚያ የተላኩ ሴቶች ወደሚያስተው መኮንን ማልደው ተነስተው ሄዱ። ብጽዕት ቅድስት አርሴማን እሺ በጎ ማሰኘትን እንድትሳናቸውና እንዳልቻሉም ለመኮንኑ አስረዱት። በጸሎቷ ኃይልና በረድኤቷም ለሚታመኑ መድኃኒት ትሆን ዘንድ ከእናቷ ማኅፀንና ከአባቷ አብራክ ለይቶ አክብሮና መርጦ የመንፈስ ቅዱስ ጸጋ በላይዋ ላይ ያደረባትን ብጽዕት ቅድስት አርሴማን እሺ ማሰኘት አልቻሉም። የብጽዕት ቅድስት አርሴማን ጸሎት በረከትና የረድኤት ኃይል ከሁላችን ሕዝበ ክርስቲያን ጋር ለዘላለም ይኑር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
يتر قلار سيما عندام لاك بونا بقاب بول بمنفس كدوس يبسيت كدس تار سيما يقل زينان جمرالين ساروتوانا بركتوا كولاتشين زبا كريستيان قال لزر آلمين ورامين كزيب والام تلات مكونن بكتاتن استو يتاسروتن كدوسان سمايت يازاتشو بسيت تار سيما كدس تغن كسرن وچگار تير زند كسوو چاندون قوا غجون بيوان ويم مسفنو ساس كددوات بچل ماوست اندميا برا مبرات بفتات شونا بوالات شو يابراج تكتلت شات شو بمنغست سمايات يسمايت النت اكريلن تقبلنا سمايت تون زند يفتاريوها يكزيابير فكراس قددات انجيم كزيابوالا يامكونن النزيين قدوسان سمايت يزو ودارماني اگر يسدات شو زند عززة نقوس درتادس باللبت بزيا نزيا قدوسان سمايت ياسك اياد شو زند يعني جزيم ياغرو سووت شلو ودى عرماني ياغر شنواز زند يالك اسوتوم سيتوت شم ودى سماياوي نقوسات داراش لمقبات كنتيت الناتوا مايتن سلطة مرتا شو بروك تقدس تبتيت عرسيماننا سلن نزي قدوسان سمايت هالك اسو كزيبو هالا سمات تون زند اندو ددتشنا ودى عرماني يا سمايت لمون دمتيد لنناتوا لبروك تأثنوسيانا نقروات ناتوام بسمات كيزي وده بطيت كدست رجوار سيماس كمدر سترس لبسوانك اددج مرارا لك سون مالك كسج كرسوام غارت وچوام بزو سيت وچنا يسگا زمد وچوا لك كسو يمكونن وطادر وچم كنرسو غارا لك كسو يملكوان مامارنا يدم قباتوان ايتو سلا بطيت كدستار سيما فكر كزيات شاگر سوو چولو يالا لكس يالا زننا يال را را يلم يبتي تي كدستار سيما قومتوانا انغتوا اندقو للات كهرمان يامارنونا كالوانا نگروا ملو يتعفتنونا داقمن يام يمكونن وطا دوروش لنبرو تزبوج يچي ملكام لجي كسرين وشگار اندات موس نگروا تالواتشو ارسوانم وده نيات مجزن دياس قددش عندم ساينور لما موت كزيا متاش من دنو اهتاچن هويم انهو وده زمدو چشنا وده بيت سبو چش تملشي انيا الناس قددشم ياس قددنا اتشو قنا عامل تاولي شش ودالو نگر قن انتبقا اتشوالين انشي قن كنيا اندو ياس قددش ساينور موتن ودد شالوات بزيت قدس تارسي ما قن قالات شونا السماتشم يتنقلات شونم نقرال تكبرتشم بكريستوس يفكر طور توك تالتشنا يان قزي من ناتوا اتنوسيانا ودرسوا كربا بسقا ودعلم وتندات قبال من اتشات قالوان قن السماتشم نقر قن بسمات قالو ساتنا تلو كمان قلافا وتدنزند يقزي افيرن قال استمار اتشات يك الدوسانم كبر عساس سبتشات الناتوا بفتاريوان بكريستوس فكر اندت الناتش بايش جيزي يالك اسيش تكترتشات بزيت كدستار سيما كزمدوچوا كوندوچنا كسيتوچ بمليتوا شماغلوچنا تاناتولو كسيتوچ غار يالك اسو شنوات يمكوننم وتادروچ سلا بزيت كدستار سيما ازنو ياس قددش ساينور مكرال لمن تمرجال لشلوات نبير بمنفس قدوس قال يتعززي تشيكي قدستار سيماغن يمت ملسو يلاتم يدايت المزمورنا يقدسان عبات وچوان يهيمان وتمتعيف تولو تزمر نبير انجي زمر وچوا عزان وچوانا يسقات وچوا كبزو قزيب وعلي ولدتشات الناتوا فيتات شون يمتونا لبسات شون يقددو براسات شولاي عمد ينسنسو بدرتات شو كغروابتات شو يودكونا بعفات شو يغروان تبيا يلاسو متو بكيلكيا عقاتا بلو يميت اروات ناتوا اتنوسيانام بفيتوانا بوهالوا بتالاك قالي تمرتشنا استماري لجيار سيماهوي عصبي ياليش تجونا تالك سنبر فتسما عزنة چون يتشقر چون ينين يناتشن نبال من تتيالش لمنسي يتشقر چون يناتشن مكرات تايم يعلم فريه هونو رجوج ساين ورون كچر وعباتش كتيو دروس غاربان ببركو جزي فكادات چنن هلو لما درق سمشن بتران جزي لافات چن تعمل ودات چن مسان نارات لعينات چن معرفيا عنچن كبزو زمن وعلاق زيابير ستن عنچن بمولدات چن بزمنات چن هلو فتسمن تدستن يعلان چن فريه علاقن ينم بكورت لنا بلمنو جزي
አምላካችን አንቺን ሰጠን በወንድሜ በሊቀ ጳጳሳት ልድዮስ ጸሎትም እግዚአብሔር አንቺን ሰጠን። አሁን ግን አንቺን ለወለድን አሳዘንሽን፣ ባልተፈጠርሽ ብትሻለን ነበር። እኔ እናትሽም አንቺን ለመውለድ ማኅፀኔ ባልተፈታም ነበር። በእኔ ዘንድ አንቺን ለማሳደግ እነዚህ ጡቶቼ ወተት ለማጥባት ባልመነጩም ነበር እላለሁ። ልጄ ሆይ እኔ እናትሽና ወላጅሽ ወዮልኝ፣ ልቤ ነዶ ተቃጥሏልና ኩላሊቴም ቀልጧልና ሆዴም ተጣበቀ፣ አጥንቶቼ እንደ ሳር ደረቁ፣ እህል መብላት ተረስቶኛልና ከጩኸቴም ብዛት የተነሳ አንጀቴ ሁሉ ታወከ። ወዮ ለእኔ ወዮልኝ ለእኔ ለወላጅ እናትሽ፣ አማላጄ ልጄ ሆይ ስለ እኔ አማልጂ፣ ሐዘኔንና ለቅሶዬን ተመልከቺ። እናቷ ቅድስት አርሴማ ይህንን ሁሉ ትናገራት ነበር። ብጽዕት ቅድስት አርሴማ በሁሉ መልካም ናትና ከሰውነቷም ክፋት የለባትም። የአፏም ንግግር ከማዕርና ከወለላም ይጥማል ይጣፍጣልም። ዐይኖቿም እንደ ንጋት ኮከብ ናቸው። መልኳም እንደ ጽጌሬዳ ነው። ቁመቷም እንደ ዘንባባ ነው። ውበቷ ያማረ ነው። አፈጣጠሯ ጹብ ድንቅ ነውና ልጄ ሆይ ለወላጅ እናትሽ ወዮልኝ። ደስታና ሐሴት ትሆኝን ዘንድ በእግዚአብሔር ዘንድ በብጽዓት አልተወለድሽምን? የእኔ እናትሽን የድካሟንና የሽምግልናዋን ሸክም ትሸከሚ ዘንድ ያሳደገችሽን ዐይኖቿንና ከንፈሮቿን ከእርሷ ዘንድ ያቀፈችሽን ጣቶቿንም ትከድኒ ዘንድ ወዮ ለእኔ ወዮልኝ ለእኔ ለወላጅ እናትሽ የወለደችሽን አካላት ታቃኝና ትገንዥ ዘንድ አልተወለድሽምን? ወዮልኝ እኔ ወላጅ እናትሽ ወዮልኝ። የእናትሽን የእርጅና ልቅሷን ወደ መቃብር ስትወርድ አታይምን? አሁንም መጎብኘትሽና ማንሳትሽን አስቀድሚ፣ እኔ በራሴ ሞትና ቆርጥ ዘንድ ወዳለሁና። ልጄ ሆይ አንቺ ግን ያለ ድካምና ያለ ጥርጥር መንገድሽን ትሄጂ ዘንድ ሥጋዬንና ራሴን ለማንሳት ከንፈሬንም ትሰሚ ዘንድ ዝግ አትበይም። የሚሰሙትም ሁሉ ስለ እርሷ ያለቅሳሉ፣ ስለ ብጽዕት ቅድስት አርሴማ ሃይማኖትና ስለ ልቧ ጭካኔም። እርሱ ቅሉ መኮንን ጤልሚዎስ እንባውን እስከሚያፈስ ድረስ አለቀሰ። ከሰዎች የመልኳን ውበት አይቶ ለእርሷ ያላለቀሰ የለም። አጋታ ብለው የሚጠሯትን የእናቷን ሐዘን አይቶ ያላለቀሰ የለም። የእናቷን የእህቶቿንና የዘመዶቿን ሁሉ የጩኸት ብዛት አይቶ ያልጮኸ የለም። እሺ በጎ ማሰኘትን ባልቻሉ ጊዜ ሴቶች ሁሉ በፊቷና በኋላዋ ቆሙ። ሲሸኟትም እመቤታችንና የዘመዶቻችን መመኪያ ብጽዕት ንጽሕትና ቅድስት አርሴማ ሆይ በመልካም መንገድ በሰላም ሂጂ፣ መሄድሽን መውጣትሽና መግባትሽ በሰላም ይሁን፣ እግዚአብሔርም ካንቺ ጋር ይሁን አሏት። የቀናች ሃይማኖትን በመጠበቅና ትዕግሥትን በማብዛት የሰማያዊ ንጉሥን ተስፋ የምትታመኝ ያንቺ ሆነሻልና። ከዚህም በኋላ ደናግልና መነኮሳት፣ ወንዶችና ሴቶች፣ ሽማግሌዎችና ሕፃናት ሁሉ እግዚአብሔር የክብሩን ብርሃን ያብራልሽ ልብሽንም ያጽና እያሉ መረቋት። ዳግመኛም ብጽዕት ቅድስት አርሴማን ኃይልሽ አይድከም፣ አንደበትሽ አይታሰር፣ ጨረቃሽ አይጨልም፣ ፀሐይሽ አይጥለቅ፣ መርከብሽ አይሰበር፣ መዝገብሽም አይጓደል፣ እግዚአብሔር የሰጠሽ ተስፋ ይለቅ አሏት። እግዚአብሔር በምድር ላይ የፊትሽን ውበት እንዳዘጋጀ እንዲሁ እግዚአብሔር በዘላለማዊ መንግሥቱ ለሚወዳቸው እንዳዘጋጀ በሰማያት ውበትሽን ያዘጋጅልሽ አሏት። በብጽዕትና ክብርት ቅድስት አርሴማ ክብርና ልዕልና የጽድቅና የሕይወት ተስፋ ያገኘንና ያመን ሁላችን የኢትዮጵያ ሕዝቦች እርሷ እናታችን ናት እንበል። ስለዚህም ለውበቷ እንገዛ፣ በምስጋናና በሐሌታ እንዘምርላት። ልመናዋና በረከቷ ከሁላችን ጋር ለዘላለሙ ይኑር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት ገድለ አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም የቅድስት አርሴማን የገድል ዜናን እናገራለን። ጸሎቷና በረከቷ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ከዚህ በኋላ ብጽዕት ቅድስት አርሴማ ወደ ወደደችው ትሄድ ዘንድ ከዚያ ያሉትን የአገሩን ሰዎችና ሴቶችን ሁሉ ተሰናበተቻቸው። ዳግመኛም እናቷን አትኖስያናን እናቴ ሆይ የማኅፀንሽ ፍሬ ምን ያህል ድንቅና ያማረች ናት እያለች ተሰናበተቻት። ዓለምን ሁሉ ወደ ያዘው ወደ መንግሥቱ አዳራሽ አስቀድማ ትገባ ዘንድ ወዳለችና፣ እናቴ ሆይ እነግርሽ ዘንድ ስሚኝ፣ እኔ እግዚአብሔር የእጁ ሥራ ነኝና
جنزبو ناف تونيني واشو تنائيك اموت زنداي چالم سو انگري كز يالم يغزاو ناف توني واشو تيكوة تاري ازنال ينفسا چين تباكي هونو ننا كالمن وريا متانن يفتاريا چين يكزابير انسلطان لي واشو تنا لك اموت انديتي چالال سلزي كدوس انا بروكي هونو انسمو فتسمن انا مسقنو زندي قبانال اناتي هوي سلانچ فکرنی گن واشوت یفترنین مگنزمونن کماوت نور سنت چی کانچ گار سلاقوم هو بقطاو مکسفت اندای قطانینا اندای کسفنی فرالو یستنین ابتونم کنین اندای وستی هو مادراون لمتبک نفسنا سگاناچو ملکاموننا فقادونم مسرازن بالم یالو ورشاون اباتوننا اناتون بیتوننا لجوچون یالتو دک مزمورینا حواریه تبلو لترا ایشلم ያገለግለኝ የሚወድገን ይሄን ዓለምና ተቅሙን ሁሉ በውስጧም ያለውን ክብር ብልጽግናንና በከንቱ ያለውን የሰው ምስጋና ሁሉ ይናቅ መንግስተ ሰማያትንም ያገኛት ዘንድ ሰውነቱን ይጣላት ብሏልና አንቺ እናቴ ሆይ ይህንን ገልና ሰማያትነት በሰላም ያስፈጽመኝ ዘንድ የሰማዕትነቴንም ፍጻሜ ያሳየኝና ከርሱም ዘንድ ለማገኘው መርህ የሆነኝ ዘንድ ስለኔ ወደ አምላካችን ኢየሱስ ክርስቶስ ለምኝልኝ ስለነዚህ ቅዱሳን ድላድራጊዎች ሰማያት የትግስታቸው ብዛት የነሱን ቡራክ ያገኝ ዘንድ በብረት ሰንሰለት እጃቸውና እግራቸው ታስሮ ለምታያቸውና ስለኛ መጥቶ መከራን የተቀበለና በሕማሙም ስላዳነን ስለጌታችን መድኃኒታችን ኢየሱስ ክርስቶስ ስም መከራን ለተሸከሙት እንደሌቦችና እንደወንበዴዎች ለሚጎትቷቸው ለነዚህ ቅዱሳን ሰማያት ያዘጋጀውን የሰማይታት አክሊል ልቀበል ዘንድ እኔም በነዚህ ቅዱሳን ሰማያት በረከት ይህንን ገል ጀምራለሁ እግዚአብሔር የነሱን ትግስ እንዲሰጠኝ ብርሃን ከዋክብት ብሎ በሚጠሩ በነዚህ ቅዱሳን ድላድራጊዎች ሰማያት ጸሎትና ረድኤት መፈጸምን ይችል ዘንድ እግዚአብሔር መታሰርን መገረፍን ወይም ከስጋዬ ነፍሴ እስከምትወጣ ድረስ መቆረጥንና የታመንኩትን የጌታዬንና ያምላኬን ፊቱን እንዳይ ያስችለኝ ዘንድ አንቺ እናቴ ሆይ ስለ እኔ ጸልይልኝ ለምኝልኝ በእርሱ ፈቃድ ዋጋዬን ይሰጠኝ ዘንድ እንደ እጆቼም ንጽህና ይከፍለኝ ዘንድ ከዚህ በኋላም በጽዮን አርሴማ የወለደቻትን ተሰናበተቻት እናቷ ብሩክታት ኖሲያና አፏን ሳመቻት ሰውነቷንም ሁሉ ዳሰሰች አይኖቿንም አየች በእጆቿም አንገቷን አቀፈች ከአይኖቿም እንባዋን አፈሰሰች ከዚህ በኋላ የመኮንኑ ጭፍሮች በመንገድ መካከል በማስገደድ እስካስተዋት ድረስ በልቅሶና በሐዘን ሸኘቻት እነዚህም ጭፍሮች የፊቷን የመልክ ደምግባት ባዩ ጊዜና የቃሏን መጣፈጥና የአፏን ቅልጥፍና ሲሰሙ ስለ ብጽዕት ቅድስት አርሴማ ለቀሱ ብጽዕት ቅድስት አርሴማንም እንዲህ አሏት እኛ ግን ታመምን ስጋችን ሁሉ ታወከ ኩላሊታችንም ቀለጠ በስጋ ከወለደችሽ ከናትሽ ከብሩክታት ኖሲያና ለቅሶ ብዛት የተነሳ አይኖቻችን ደፈረሱ አሁንም ከኛ ጋር እንሂድ ወደ እናትሽ ትሄጂ ዘንድ ብትወጂ ንገሪን እኛ አንተውሻለን ከኛም የሚያስገድድሽ የለምና አሏት ስላንቺም ከናትሽ ጋር አይተውሽ ዘንድ መኮንኑን ለምኗልን ለሞት የተሰጠው የመልኩ በትሽ አሳዝኖናልና ብጽዕት ቅድስት አርሴማም ጌቶች ሆይ ለኔ አይገባም በእርሱ ስም እስከምሞት ድረስ ከክርስቶስ ፍቅር የሚያስተወኝ የለም እነዚህን ወታደሮች አለቻቸው የስጋ ንግ የናትንና የልጅን ፍቅር እናንተ ታውቃላችሁ ስለዚህም እናቴን ከልክሷና ካዘኗ ብዛት ከጮቷም ሁሉ ልቧንም አስደስተና አረጋጋት ዘንድ በሰላም እንድትሸኘኝ ከርሷ ጋር ቆምሁ ብሩክት ቅድስት አርሴማ በቀኝና በግራ ወዳሉት እናቶቿ ተመልሳ ስለኔ አታልቅሱ ስለራሳችሁና ስለልጆቻችሁ ስለመዳኒታችን መከራዎችም አልቅሱ እንጂ አለቻቸው ከናንተ በመለየቴ ልባችሁ አይዘን ስለኔ በመረትና በይቅርታ በጸጋና በረድኤት ጸልዩልኝ እንጂ አለቻቸው ወዳጆቼ አማላጆቼ እህቶቼ ሆይ ስለኔ ወደ እግዚአብሔር ማልዱልኝ የጀመርኩትን ያስፈጽመኝና የተመኘሁትን ይሰጠኝ ዘንድ እህቶቼና ዘመዶቼ ሆይ ከሰው ፍቅር ይልቅ የእግዚአብሔር ፍቅር እንደሚበልጥ እናንተ ታውቃላችሁ ነገር ግን የዘላለም ሕይወት ደስታና ሐሴት ባለው በተጠራውበት በማያረጀውና በማይጠፋው በሰማያት ባለው ሰርግ ስለኔ ትደሰታላችሁ ነዚያም ደናግል አሜን አሉ በቅድስናና በንጽህና የተሸለመች የብጽዕት ቅድስት አርሴማ የረድኤት ጥላ አገኘን ዘንድ እኛ ሁላችን እንደነርሱ አሜን እንበል የብጽዕት ቅድስት አርሴማ ጸሎትና የረድኤት ኃይል ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለም አሜን
بسم آب وولد ومنفس قدوس آدو عملاك آمين የመጋቢት ገድለ አርሴማ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የቅድስት አርሴማ ልመናዋና አማላጅነቷ ከሁላችን ጋር ለዘላለሙ ይኑር አሜን። ከዚህ በኋላም ብጽዕት ቅድስት አርሴማ ቅዱሳን መስተጋድላን ሰማያትን እስከምትቀድማቸው ድረስ በቆራጥ ልብ እየሮጠች ወደ አርማንያ አገር ሄደች። በስምንተኛው ቀን በወታደሮች እጅ ከተያዙት ቅዱሳን ሰማያት ጋር ፀሐይ ሲወጣ አርማንያ አገር ደረሰች። ከዚህ በኋላ መኮንኑ ከአርማንያው ንጉሥ ድርጣድስ ፊት ቆሞ ክብርና ልዕልና ይገባሃል፣ ለመንግሥትህም ዙፋን ኃይል ለግዛትህም ብርታት ይገባል፣ እኛም በመፍራትና በመንቀጥቀጥ በፊትህ እንሰግድልሃለንና አለ። ከዚያ በኋላ ያ መኮንን ከወታደሮቹ ሁሉ ጋር ተንበርክኮ ሰገደ። እርሱም ንጉሥ ድርጣድስ ሰላምታ ሰጣቸው። በኋላም በብረት ሰንሰለት እጃቸውንና እግራቸውን የታሰሩትን እነዚህን ቅዱሳን ሰማያት አቅርበው ለንጉሡ ሰጧቸው። መኮንኑም ለንጉሡ መንግሥትን አቀናው፣ የግዛትንም ሕግ ጠበቅኩ፣ አንተ ለምታመልካቸው ጣዖቶች መስገድንም ቢያሉትን ከክርስቲያኖች ብዙዎችን ሰቀልናቸው ገደልናቸውም፣ የቀሩትንም በጅራፍ ባለንጋ ገረፍናቸው። ትእዛዝን እምቢ ያሉትን እነዚህን ዓመፀኞች ሰዎች ግን በዐይኖች ፊት የወደድከውን ታደርግባቸው ዘንድ አመጣናቸው አለው። እኛም መግደል በቻልን ነበር፣ ነገር ግን በአንተ ዘንድ ይሻላል። እነዚህን ሰዎች ስንገርፋቸው ይቺ መልካም ትንሽና ቆንጆ ሙሽራ ሴት ልጅ በአምላኬ ስም ከእነዚህ ቅዱሳን ጋር እኔ መከራ አቀበላለሁ እያለች ወደ አደባባይ መጣች፣ በእኛም እጅ መሞትን ወደደች። የፊቷንና የመልክ ውበት ባየንም ጊዜ ደነገጥን ፈራንም። በአደባባይም ያሉት ሁሉ ፈጽሞ ከሚያስፈራውና ከሚያስደነግጠው የግርማዋ ከፍታ የተነሳ ደነቁ። ከሰማይ በታችና ከምድር በላይ የፊቷን ውበትና የመልኳን ቀለም በዚያ አገር ውስጥ የሚመስላት የለምና፣ ንጉሥ ድርጣድስም በዐይኖች ያያት ዘንድ እስኪ ወደ እኔ አምጧት ውበቷንም በማየት ልቤ ይደሰታል አለም። መኮንኑም የፊቷን የመልክ ውበት በማየት የቃሏን ጣዕም የአፏን ለዛ በመስማት በእውነት ፈጽሞ ትደሰታለህ አለው። ነገር ግን ልቧ ጨካኝና ክፉ ነው። ስለ ጌታዬና ስለ መድኃኒቴ ኢየሱስ ክርስቶስ ፍቅር ከሕይወት ይልቅ መሞት ይሻለኛል ትላለችና፣ ከዚህ በኋላ ንጉሥ ድርጣድስ ብሩክት ብጽዕትና ቅድስት አርሴማን ያመጧት ዘንድ አዘዘ። ደናግሉም ይህን ነገር በሰሙ ጊዜ በሌላ አገር ተሸሸጉ። ነገር ግን ወታደሮች ቅድስት አርሴማን ይዘው ወደ ንጉሡ አመጧት። በአፏ የእግዚአብሔርን ምስጋና የተመላች መንፈስ ቅዱስ በላይዋ ላይ ያደረና በእውነት የፊቷ መልክ የሚያምር ብሩክትና ቅድስት አርሴማ ግን የእግዚአብሔርን የምስጋና ቃል እያመሰገነችና እየዘመረች መጣች። የሮሜን የጽርዕን የሶርያንና የኪልቅያን መጻሕፍት ተምራ ልብ አድርጋለችና ወደ መንግሥቱ አዳራሽ ባስገቧት ጊዜም የዚያ ንጉሥ ድርጣድስ ልብ ታወከ። ከእርሱ ጋር ያሉትም ሁሉ ብጽዕት ቅድስት አርሴማ በመካከላቸው እንደ ፀሐይ አብርታለችና የመልኳ ውበትም እጹብ ድንቅ ነውና፣ ዳግመኛም እነዚያን ቅዱሳን ሰማያት ወደ እስር ቤት ይጨምሯቸው ዘንድ አዘዘ። ብጽዕት ቅድስት አርሴማን ግን ወደ ቤተ መንግሥት ያገቧት ዘንድ አዘዘ። ያን ጊዜም ፊቷንና ደረቷን በትዕምርተ መስቀል አማተበች። ከዚህም በኋላ ብጽዕት አርሴማ ከሰማያትና ከምድር ንጉሥ ከእግዚአብሔር አምላክ የፍቅር ትለየኝ ዘንድ የወደድክ ሰነፍ ንጉሥ ሆይ የሰይጣን ምልክተኛና የጥፋት ልጅ የይሁዳ ወገን ከአንተ ጋር ምን አለኝ እያለች መለሰች። ከወደድክስ ወደ ፍርድ አቅርበኝ፣ በእጅ ሰማዕት ሆን ዘንድ በአጣን ቤት ውስጥ ከምኖር በእግዚአብሔር ቤት ውስጥ እጣል ዘንድ መረጥኩ እንዳለ ዳዊት፣ በሰው ቤት ውስጥ 100 ሺህ ዓመት ከመኖር በእግዚአብሔር ቤት ውስጥ አንዲት ቀን ማደር ትበልጣለችና፣ በዓለም ውስጥ ብዙ ዘመኖችን ከመኖር ይልቅ በእግዚአብሔር ዘንድ በአንዲት ቀን ትበልጣለች። ስለዚህም ወደ ኀጢአተኞች ቤት አልገባም፣ ወደ ዘለዓለም ደስታ እገባለሁ እንጂ። ያን ጊዜም ንጉሡ በአደባባዩ የቆሙትን ወታደሮች በኃይላቸው የብጽዕት አርሴማን እጆች ስበው ወደ ካዲው ንጉሥ አዳራሽ እንዲያገቧት አዘዘ። ከዚህ በኋላ በትዕምርተ መስቀል ፊቷን አማተበች። አቤቱ እርዳታን አፋጥን፣ ከእኔም ዘወትር አትራቅ እያለች ወደ እግዚአብሔር ሐሳቧን ከፍ ከፍ አደረገች። በእውነት ከሚጠሩ ባሮች ጋር አንተ ዘወትር ትኖራለህና፣ አሁንም ወደ ተናቀችና ወደ አዘነች ባሪያ ተመልከት። በፊትህም ድል አድራጊነትን አገኝ ዘንድ እርዳኝ። አንተ በቅዱስ ወንጌል ቃል ወደ አደባባዮች ወደ ነገሥታትና ወደ መኳንንት በሚወስዷችሁ ጊዜ ስለምትናገሩት አታስቡ። ሥጋችሁን የሚገሉትን አትፍሯቸው። የሚያሽሟጥጧችሁንና በላያችሁ ላይ ክፉን የሚናገሩትንም በኃያላን ነገሥታት ፊት
እኔ ኃይልንና ድል ማድረግን ሰጣቸዋለሁ ብለሃልና እኔ ባሪያ ደካማ እንደው እንኳን ተታውቃለህና ከነዚህ ኃይለኞች ሰዎች እጅ አመልጥ ዘንድ ኃይል የለኝምና ጌታዬ ኢየሱስ ክርስቶስ ሆይ በኃይልህ እርዳኝ በመስቀልህም አጥርጠረኝ የነዚህ ብርቶችና ኃይለኞች ሰዎች ኃይል ይቀልጥ ዘንድ በቅዱሳን መላእክት ክንፎች ጋርደኝ ይይዙኝ ዘንድ ይወዳሉና ያን ጊዜም በራሷ አመድ ነሰነሰች ቁጥር የሌላቸውን ብዙ ስግደቶችንም ሰገደች ምድር እስከምትንቀጠቀጥ ድረስ ንጉሱንና ወታደሮችን ያጠፋቸው ዘንድ በታላቅ ግርማ የእግዚአብሔር መላእክት ሚካኤልና ገብርኤል ወረዱላት ነገር ግን ጌቶቼ ሆይ በእግዚአብሔር ዘንድ ነፍሰ ገዳይ እንዳለባል ተዋቸው እያለች ስለ እነርሱ ጸለየች ያን ጊዜም ብጽዕት ቅድስት አርሴማን ይይዟት ዘንድ ይወደዱ ሰዎች ሁሉ ደነገጡ ተንቀጠቀጡ ሊቀርባትም የቻለ የለም የልብሶቿንም ጫፍ ቢሆን የእግዚአብሔር ኃይል ጋርዶታልና ኩራተኞችና አሳሳሶችም እንዳይዳስሷት በንጽህና ጠብቋታልና እነዚህ ቅዱሳን ሰማያት ግን በወዳጁና በተመረጠችው ቅድስት አርሴማ ላይ እግዚአብሔር ያደረገው ይህን ተአምርና ድንቅ ፈጽመው ያደንቁ ነበር ስለ ትግስቷ ብርታትና ድል አድራጊነቷም ይደሰቱባት ነበር ከንጉሷ አማካሪዎች አንዱ ይቺ ሴት አስማተኛ ናት ጥበብና ምታት አላት ሁላችን ሰራዊት መንካት አልቻልንም የደነዘዝንና ደካሞች ሆነናልና ወደ እርሷ መቅረብን በወደድን ጊዜ በእርሷ ላይ ኃይልን እናያለን ለመውደቅ እስከምንደርስ ወደ ኋላ ይገፋናል አሁንም ይችን ብርቱ ሴት ድል ማድረግን እንችል ዘንድ ምታቷንና ጥንቆላዋን የሚፈቱ መድኃኒት አዋቂዎች እስከምናመጣቸው ድረስ ከነዚያ ጋር በእስር ቤት እንጠብቃታለን ባለመድኃኒቶችንም ድል ካደረገቻቸው እኛ በእሳት እናቃጥላታለን ሥጋዋንም ለተራቡ አውሬዎች እንሰጣለን ይህን ሲለው ፈገግ እያለች ከነዚያ ቅዱሳን ሰማያት ጋር ትሄድ ዘንድ ብጽዕት ቅድስት አርሴማን ተዋት እግዚአብሔር ባሪያውን በእውነት እንደጎበኘ አሁን አወቅኳለች መከራ ያሳዩኝ ዘንድ ከሚወዱ ጠላቶች እጅም አልጣለኝም እነርሱ ግን ደክመው ወደቁ ሰይፎቻቸውም ደቀቁ ድቃቄያቸውም ወደ ልባቸው ገባ ንጉሥ ድርጣድስም እየዘበተችና ፈገግ እያለች በደስታ ስትሄድ ቅድስት አርሴማን ባያት ጊዜ በማትና በቁጣ ዛሬ ያሸነፍሽኝ አይምሰልሽ ነገ ብርቶች በሆኑ አማልክቶች ኃይል ድል አደርግሻለሁ አላት ብጽዕት ቅድስት አርሴማን መለሰችለት ዛሬም ጌታዬ ኢየሱስ ክርስቶስ ይረዳኛል በኔ በኃጢአተኛይቱ በደካማይቱ ኃይል አይደለም በእነዚህ መስተጋድላን ቅዱሳን ሰማያት የጸሎት ኃይል እንጂ አለች እነሱም ድል ያደርጉሃል ያስጨንቁሃል የጠፋና የተጣለ ያደርጉሃል የፈጣሪን የእግዚአብሔርን ትእዛዝ ተላልፈሃልና እነርሱም በቅዱሳኑ ላይ ተአምርና ድንቅን ያደረገውን እግዚአብሔርን ፈጽሞ እያመሰገኑ ወደ እስር ቤት ገቡ እርሱን ያመነና በእርሱ የታመነ ብፁዕ እኮ ነው ወደ እስር ቤት ገብተውም ብሩክት ብጽዕትና ቅድስት አርሴማን እግዚአብሔር አመስጋኝ ወይ ለምኝልን አሏት ለመንግሥተ ሰማያት የተዘጋጀሽ ሁነሽ ተመርጠሻልና በአንቺም ጸሎት የእግዚአብሔርን ኃይል በአንቺ ላይ አየን ከክፋቱ ብዛት የተነሳና ስለ እነዚህ ወንጀለኞች በደል ምንም ሳናደርገው የዚህ ወንጀለኛ ንጉሥ ቤተ መንግሥት ይታወካል ብሩክት ቅድስት አርሴማን መለሰች ለሁላችን ቤዛ ስለ እኛ ሥጋውን ለሰጠን ነፍሴን ለሞት እንድሰጥ ያስችለኝ ዘንድ ይህን መልካም ገል ጨርስ ዘንድና የሰማዕትነትን መጨረሻዋን አይ ዘንድ እንዲያደርገኝ እናንተ ቅዱሳን ሰማያት በገላችሁ ብርታት ለእኔ ጸልዩልኝ አለቻቸው አሁንም ሊያስተኝ ከሚወድ በዚህ ሰነፍ ንጉሥ ቤተ መንግሥት ሳለው ለጠላቶቼ መሳቂያና መዘባበቻ ያላደረገኝና ይህን ጸጋ የሰጠኝን ፈጽሜ አመሰግነዋለሁ ክርክሩና የኃይሉ ብርታት ከባድ ነውና ጌታዬና መላኬ ከደፋሪ ጠብቀኝ ፈጣሬ እግዚአብሔርን በፍጹም ልቤና በፍጹም ሐሳቤ ሁሉ መታመኛ ያደርገዋለሁና ሁሉም በሚገዛ መንበሩ ፊት እጮሃለሁ እስከ ዘላለም ድረስ ዘውትር ለእርሱ ስግደትና ምስጋና ይገባዋል አሜን ቅድስት አርሴማ ሆይ ሁላችንን የአንድነት ልጆች ለዘላለሙ ጠብቂን አሜን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የሚያዝያ ገድለ አርሴማ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም የቅድስት አርሴማን የገድል ዜና እንጀምራለን ጸሎቷ በረከቷና አማላጅነቷ ከአንድነት ልጆች ጋር ለዘላለም ይኑር አሜን ብሩክት ቅድስት አርሴማ ለእነዚህ ቅዱሳን ብሩካንና መስተጋድላንን ሰማያት በእንቅልፍ ጊዜ ያየሁትን ታላቅ ራእይ ነግራችሁ ዘንድ ስሙኝ አለቻቸው
باندی تلتم کنفاتچون زرگتو بگزیابیر منور فیتی میکومو الفایلافات یه بزو بزو ملایکت ودنی مدتوم یکیت نت مسکانا سمای نام درنی ملام فتصوم عشن نا فیگزیابیر کدوس کدوسی یالوی چوهو نبر بکنی نا بگراونو بفیتو سگدالو بیو گناچون نا بی ما براچو نتون نا برو بونه برو المنورو لمنور چوهو یامسگنالو رسون برهاناتی گارو تالن نا یکفتاو نا یکبرو نگرائن نگرم دستنیو چیوانو یه بزو بزو ملایکت نا کتاری لیلات چو یه منابرت سرگلاو چی بمنورو زوریا بکبری زورو تال باییهو تلکگن نا گرزن با دکام من دبتیال چلم یه سو لبی یمی سلب کملایکت کالی یمی وطاو زیما لمسما تصوب دنکنو نا لگزیابیر فتاریات چو بفرات نا بمنکت کت سیسا گرولت یکن فات چوک علم آینن انتبار رکال یهنن مولو باییو گزیگن جوروی لمسما تال چالم عینو چه مال تکفتوم یکوان کبتن مالا وکوم ملاکتن بنفاس فیتن دالن دکتلن ناندسار بفیتن کساک کسو نبر بمجم مراندن گرکواتشو روچات چوم کنفاسی فتن نبر کزیبو آلام کگزیاویر ککبرو زفان فیت کمی کومو تاندو ودنی تلاکم بکنی کومه اندیدن کوان بطلاو سر ششگن یهی وطن جرام ستن یدهنتنم چووات اتن یان گزیم سگای ودم در ورده بلایم نفسی تملسج کن کلفن دمینه کاننا یو انتا جیتا تتو سکارون دتو سو نکاو یا ونجرن یان نامس انیان گستاس رو ودالوت یچنی ترگمی سیتو سدواز سیل یتنا گرون کال سمماو یان گزیم چلی کننا اندیت گزی اگزیابیر لمنکوت بسط این چلو تا مکراون شکم زند یت زگاد جون دیا درگن داگمن یام من دوف بر ریک اگد العمل تزند گیت های لمنکوت انهم قبلی یه براکو بمدر بدم بنورهو داولو نفاس نفسی لب کمیاسات تاتیه میادن انجن اتامنوال لهننا سوستن یام مفت امون بدکم تلاتو چه ولون دای زبابتو بین فتاری لمنکوت کسیت آنتا بننا ککفو چاگان انتدن زند اندیس اللیو لنی ملایکت میکایلن انا گبریل لمنکوات چو لیکر تا تزگایتو کاییوات چو یمرت ملایکت ردیتن انا حایلنی لکلین زند یعنی گزیم سلانیس اللیو نفسینم اجن سوات انیم سلاییو تلوادن نکو نزیم کدوسان سمایت نگروانو لو یعنی دبتوان متعفت یعفوان کلتفن نانا مار ماریم میلو یک آلو چوان تعفاچن نتسمو بدم گباتن نا بوبت بالموست بزیان زمن ارسوانیم میمسلی لمن نا نزیم کدوسان سمایت بچیت کدستار سیما لیوتن نا لدهنتیم یون ملکام زینان سلنگرد چاچو فتسمو سی دستو عدرو بنگام گزی نگسو بفردو زفان تکمتو نزیا کدوسان سمایت یامتو عچو زنداز ززه یعن گزی مدر سومتو بنگسو فیت کومو نگسو در تارس من نان تکوریت ناچو کامالک تو چیم تامل کت مندن نو زمداچو اسمان نو نزی کدوسان سمایت ملسو لیتن دیم مالو تاملاکاچن کرستوس نو زمدو چاچنم یه کرستیان وگنوش ناچو نگوسو مالمن لیازو تالالاک عمالک توچه اصگرو منه انده گیس مسوایتن اصو اللات چو منه علات چو کدوسان سمایتن ملسو لنگوسو لیو لونو عمالک تننا یبلحاتن یا اجسرا لونو لنچه توچننا لرنگیوچ انسگدم مسوایتنم انسو اللات چو مالوت لنیاگن بفراتننا بمنکت کت یمن سگرلت مسوایت یمن سو اللت نسو قربان نا منفساوی اتان ککنفرا چن کالگار یمن نا کربلت املاکات چن فتاریا چن ییسوس کرسطوس اللہ نالوت داگمن یام ونجلن یا ہوئی بج سگا چنن انسو اللن اگزیابیر سگا نانچالن ینجی مسوایتن نا قربان آلو دن بلو اللن نام نگوسو ملس بلباچو برتاتن نا بتبباچو کجی متاملتو نا کفردی یمت دنو ایم سلاچو آلاچو نگر گن به جیت سکایو زن دال لاتو، حالا نیوچن نا برتوچ لونو تاو توچی، کار سگدا چون نا یادزس کو چون کالا در رگا چو، سگا چون بترنش بترنش اکوره رتوال لون نا کدوسان سمایتم ملسو به میاس فر را کال نا به کتاثیم من فران نا، ملاکا چن یسوس کرستوسن یم من کدواید لم، ملکامن نا کفونی یم ماو کوتاناتن کو یم وتن کنای فرواتم. انیا گن یموتن مرتوان نا یا آدمن تافاچن نتوان سنناوک یولاچن بیزاس لونو سلام ملاکاچن نا مدانیتاچن ییسوس کرستوسم نفساچن انسد زند متان آلوت
ንጉሱም ያን ግዜ ተቆጥቶ አማካሪዎቹንና ሰራይቱን እነዚህን አመጸኞች ሰዎች መቅጣት የሚያስቀድም ማን ነው አላቸው። ከነሱም አንዱ ይህች ሴት መቀጣትን ትቅደም ክፋትን የምታስተምራቸው እርሷናትና አለ። ዳግመኛም ከንጉሱ አማካሪዎቹ በግራ ካሉት አንዱ ተነስቶ እንዲህ አለ፣ የሴቶች ልብ ደካማ ነውና ጎልማሶች ወንዶች በጽኑ ቅጣት ሲቀጡ ባየች ጊዜ ከቅጣቱ ብዛት የተነሳ ትፈራለች፣ ትንቀጠቀጣለች፣ ለጣዖቶቻችንም ትሰግዳለች፣ ለንጉሳችንም ትታዘዛለች። ነገር ግን ብርቱ የሆነ ቅጣታቸውን ሳታይ ቀድማ ብትቀጣ መልካም የሆነውን የመልኳን ውበት በከንቱ እናጠፋለን። እነዚህን ጎልማሶች ወንዶች ግን በብርቱ ቅጣት እንቅጣቸው፣ ከላያቸው የተራቡ አራዊትንም እንስደድባቸው አለ። ያን ጊዜም ይህ ምክር ንጉሡን ደስ አሰኘው። በምድር ስፋት ግንድ እንዲተክሉና እያንዳንዳቸው በተተከለው ግንድ ወደ ኋላ እንዲያስሯቸው ክፉ አውሬዎችንም በላያቸው እንዲሰዱባቸው አዘዘ። እነዚህ ቅዱሳን ሰማያት በሰሙ ጊዜ ወደ ብሩክት ብጽዕት ቅድስት አርሴማ ተመልሰው በመንግሥተ ሰማያት የሰርጋችን ቀን ደርሷልና ጸልይልን አሏት። የእኛን ሰማዕትነት ስላስቀደሙ ፈጽሞ ደስ ብሎናልና እንደኛ ለመሞት አሁንም አንቺ በርቺ፣ ከእኛ ይልቅ አንቺ ጨካኝ ነሽ። የታመንሽው አምላካችንና መድኃኒታችን ኢየሱስ ክርስቶስ ኃይልንና ብርታትን ይሰጥሻልና ጭኖቻችንን ይሰብሩና አጥንቶቻችንን ይቀጠቅጡ ዘንድ ክፉ አውሬዎች በእኛ ላይ በወጡ ጊዜ ፈጽሞ አያስፈሩሽ። ሆዳችንን ሰንጥቀው አንጀታችንን ሲጎትቱና አካላችንን ሲበታትኑ ባየሽ ጊዜ ልብሽ አይደንግጥ። በጌታችን መድኃኒታችን በኢየሱስ ክርስቶስ በማመን በርቺ እንጂ። ብሩክት ቅድስት አርሴማን መልሳ ቅዱሳን ሰማያትን የተናቀችና ደካማ አገልጋያችሁን በጸሎታችሁ አስቡኝ አለቻቸው። እኔ ግን ከዚህ ወንጀለኛ ንጉሥ አስፈሪነት የተነሳ አልፈራም አልደነግጥምም። በመንግሥተ ሰማያት በአንድነት ይሰበስበን ዘንድ እግዚአብሔር አምላኬን ተስፋ አደርገዋለሁ። እናንተ ጌቶቼ ግን ጌታችን በትዕግሥታችሁ ነፍሳችሁን ትገዛላችሁ ያለውን ቃል ተስፋ አድርጉት። ዳግመኛም ሥጋችሁን የሚገሉትን አትፍሯቸው። ነፍሳችሁን መግደል የሚችል የለም። ነገር ግን ነፍስንና ሥጋን በገሃነም ውስጥ በአንድነት ማጥፋትን የሚችለውን ፍሩ ብሏል። እኔም እርሱን ፍሩት፣ ወደ እርሱም ተማጠኑ እላችኋለሁ። ዛሬ ለእነዚህ ካህዲዎች ሥጋችንን እንሰጣለን፣ የራሳችሁ ጠግሮች የተቈጠሩ ናቸው ያለውን አስቡ። ከእናንተም የሚጠፋ የለም። ሥጋችሁን ቈርጠው ቢበትኑ አጥንቶቻችሁንም በምድር አውሬዎች ቢያደቅ ልባችሁን አያሳዝናችሁ፣ ረድኤቱን ይልክላችኋል እንጂ። በከንቱ በአውሬዎች ጥርስ እንደሚያጠፋችሁ እኔ አምናለሁና። እንግዲህ ነቢዩ ዳንኤል በአንበሶች ጉድጓድ እንደ ጣሉት እግዚአብሔር ግን እንዳዳነው አንበሶችም እንደ ሰገዱለት የእግሩንም ትቢያ እንደ ላሱ አስቡ። ዳግመኛም ለአናንያ ለአዛርያና ለሚሳኤል ያደረገውን ድንቁን አስቡ። ወደ እሳት ምድጃ በጣሏቸውም ጊዜ አድኗችኋልና፣ በድንጋዮችም በሚደበድቧችሁ ጊዜ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚናገረውን የትንቢት ቃል እስከሚፈጸም ድረስ ኤርምያስን እንዳዳነው አስቡ። በሰይፍ ቢገሏችሁም የሞት ምረቷ አያስፈራችሁ። የሚያልቀውንና የማይጠፋውን የዘላለምን ክብር ትቀበሉ ዘንድ ከሞት የሚያመልጥ ሥጋ የለም። ስለ ክርስቶስ ምስክርነት መሞት ግን ይበልጣል ይሻላልም። እነዚህም ቅዱሳን በሰሙ ጊዜ አደነቁ። የብጽዕት ቅድስት አርሴማን ቃል በመስማት በእምነት ላይ እምነትን ጨመሩ። የመንፈስ ቅዱስ ብሩክት ሆይ ብለው ተሰናበቷት፣ እርሷም ተሰናበተቻቸው። ወታደሮች የግንግሪት አስረው ወሰዷቸው። ይችን ብጽዕት ቅድስት አርሴማን ግን በማይቆረጥ ጠንካራ ማሰሪያ አስረው ረዥም በሆነ ትልቅ ተራራ ላይ ያኖሯት ዘንድ አዘዘ። የቅዱሳኑን ሰማያት ሁሉ ሞት ታይ ዘንድ በአውሬዎች አፍ የሚጠፉ መስሏቸዋልና፣ ያን ጊዜም እነዚህን አውሬዎች ከጉድጓዳቸው አወጧቸው። እነሱም አንበሶች፣ ነብሮች፣ ድብና ጊንጦች ናቸው። ከብረት ማሰሪያቸውም ፈቷቸው። ነገር ግን ወደ ቅዱሳን ሰማያት አልቀረቡም፣ የብረቱን አጥር እየሰበሩ ወደ ዱር ሸሹ እንጂ። ከቅዱሳን ሰማያት እግር በታች የሰገዱ ነበሩ፣ የእግራቸውንም ትቢያ የላሱ ነበሩ፣ ከጫማቸውም ስር የተኙ ነበሩ። የቅዱሳኑን ሰውነት በጅራታቸውም የዳሰሱ ነበሩ፣ መዓዛቸውንም ያሸተቱ ነበሩ። ወታደሮችም ባዩ ጊዜ ፈጽመው አደነቁ። የእነዚህን ምታተኞች ሰዎች ምታት
ايو يلو نبر ينكو زندم ياوريوچن راس نكنكو بنكو غزيم يغراچون تبيا يلاسو كوتادروچن ماندو اندنزي يالو متاتنيوچن علايهوم يمدر اوريوچ يميسمواچو كزي لمن عمطاچواچو ባገኛቸዋቸውም ቦታ በገደላቸዋቸውም ነበር አለ ስለነዚህ ቅዱሳን ንጉስና ወታደሮቹ ታወቁ የሚያድርጓቸውንም አጥተዋልና ከወታደሮችም አንዱ ይችን መታተኛ ሴት እንግደላት መመኪያቸው እርሷናትና አለ ከንጉሱ አማካሪዎች ሁለተኛው በጥልቅ ጉድጓድ ውስጥ እሳትን እናንድድና በእሳቱ ምድጃን አስገባቸው መርዛቸው ይጠፋ ዘንድ መድኃኒታቸውም ይሻር ዘንድ ያን ጊዜም እንደ አመድ ከዚያ ያራሉ የትቢያቸው ዱካም እንዳይገኝ አመዳቸው በነፋስ ይበተናል አለ ከዚህ በኋላም የምክር ንጉሱን ደስ አሰኘው ከማሰሪያቸው ፈተው ኃይለኞች አውሬዎችን ያመጡ ዘንድ አዘዘ አውሬዎቹንም በፈቷቸው ጊዜ እንደ ዋልያ ዘለው ንጉሱን ከመንግስቱ ዙፋን እስከሚወርቅ ድረስ ወጉት ሰራዊቱ ሁሉ ታወቁ ሲጋፉም ከወታደሮቹ 300 ሞቱ ነዚያ ቅዱሳን ሰማያት ግን የፊጥኝ ታስረው ነበር በጽድቅ ቅድስት አርሴማም የሃይማኖታቸው ኃይልና ስነምግባራቸው እንዳይደክም ስለነርሱ ተጸልይ ነበር ከድንጋጤውም ብዛት የተነሳ ወደ ሰገነቱ ወጣ የሰገነቱንም በር ዘጋው ወደ አዳራሹ አውሪዎችና የእርያዎች መንጋ እንዳይገቡ በሮቹን ይጠብቁ ዘንድ ወታደሮችን አዘዛቸው ዳግመኛም የተፈቱትን አውሪዎች እንዲያስሯቸውና ወደ ማደሪያቸው እንዲመልሷቸው አዘዘ አውሪዎቹ ግን በግርግሩ የሞቱትን ይወታደሩሽ ስጋ እየበሉ ወደ ማደሪያቸው መግባትንም ቢያሉ ከጠገቡ በኋላም ወደ ብሩክትና በጽይት ቅድስት አርሴማ ሄዱ እርሷንም እጅነሱ ጆሮአቸውን ያዘነበሉና ጅራታቸውን ያወዛወዙ የእግሯን ትቢያ ይልሱ ነበር ርስበርሳቸውም ይጋፉ ነበር ከበጽይት ቅድስት አርሴማ ሀገር በታችም ይወድቁ ነበር እርሷም ሁለመናቸውን ትዳስስ ነበር እንደበጎችም ተጠብቃቸው ነበር በፊቷና በኋላዋም ይጫወቱ ነበር ሲመሽም ወደ ማደሪያቸው ትልካቸው ነበር ያ ካዲ ንጉስ ግን እንደዚህ ስታደርግ ባይኖቹ ያያት ነበር ጥርሶቹንም ያፋጭ ነበር በጽይት ቅድስት አርሴማንም ይህ መታተሽ ከጃድንሽ ሚላት ነበር ዳግመኛም እነዚህን ቅዱሳን ሰማያት ይይዟቸውና ወደ እስር ቤት ጨምሯቸው ዘንድ ቅድስት አርሴማን ግን እስኪነጋና የሚገልበትን እስከሚመክር ድረስ ይጠብቋት ዘንድ አዘዘ ጧትም ጥልቅ ጉድጓድ እንዲቆፍሩ በስሩም እሳት እንዲያነዱና ጥልቅ ጉድጓድ ለየብቻው ተቆፍሩ በላዩም ሙጫ ዲን ያደሮማር ቅጥራን ቅንጭብ ሰሊጥና አረር እንዲጨምሩ አዘዘ በመድጃ ውስጥ እንዳለ ወናፉ ብዙ ሆነ እንደ ብረት ቀጥቃጭ መድጃ ፍላቱ እስከሚወጣ ድረስ በመዶሻና በመምቻ እንደሚመቱት እንደ ክረምት ነጎድጓድም ፍላቱ ይሰማ ነበር በሚቃጠል ሰዓት ያለውን የብጽት ቅድስት አርሴማን ቅጣት እንዲያዩ ከእስር ቤት እነዚህን ቅዱሳን ሰማያት ያወጧቸው ዘንድ አዘዘ ወታደሮቹ በንጉሱ ፊት አቆሟት ቅድስት አርሴማም ሰነፍ ንጉስ ወይ የክርስቶስ ወታደሮች የሆኑትን የቅዱሳን ሰማያት ስጋቸውን እንዲበሉ ባዘስካቸው አውሬዎች ትላንት የተደረገውን ድንቅ ተአምር አላየህምን አለቸው ንጉሱም መለሰ በመታተሽ ብዛት ትናንት በላይ ላይ እንደተዘባበትሽብኝ አይምሰልሻላት በጽይት ቅድስት አርሴማን ዛሬ ግን በሳት አቃጥልሻለሁ መርዝሽ እስከሚጠፋና የመታተሽ ዙሪያ እስከሚሻር በእሳት ምድጃ ውስጥ እንዳለ አመድና በነፋስ ፊት እንዳለ ትቢያ እስከምትሆኚ ድረስ ስጋሽን አጠፋለሁ እስኪ ሊያድንሽ የሚችለውን አያለው አላት ብሩክት ቅድስት አርሴማን መለሰችለት ልብ የሌለ ሰነፎይ ስለ ስንፍና ብዛት በአምላኬ በኢየሱስ ክርስቶስ ኃይል ነገር በላዬ ላይ እዘባበትብሃለሁ አምላኬ መድኃኒቴ ኃይሌና ጸጋዬ መጠጊያዬ ቤቴ ስለሆነ በሰማያትነትና በገል ካንተ በላይ ያደርገኛል አለችው እነዚህ ቅዱሳን ሰማያት ስለ ገላቸው ክብር በሰማይ ጌታቸው ዘንድ ካንተ ይልቅ ይከብራሉ አንተ የአይን ትዕቢተኛና የልብ ስስታም ሆንክ አንተ ተከራካሪያቸው ነህ ቅጣታቸውን ባበዛኸው ልክ በመንግሥተ ሰማያት የክብር አክሊል ለነሱ ተዘጋጅቶላቸዋልና ዳግመኛም በተንኮል ነገር ብሩክት ቅድስት አርሴማን እነሆ ካዘጋጀውላችሁ ብዙ ቅጣትና መከራ እተዋችሁ ዘንድ ለአማልክቶቼ እንድትሰዊ እሺ በጎ በይኝ እኔም ለአንቺ መልካም ነገርን አደርግልሻለሁ በመንግሥቴም አዳራሽ ንግሥት ሆኛለሽ አላት
ቅድስት አርሴማም መለሰችለት የቅዱሳን ሰማይት ያሸናፊዎችና መስተጋድላን ርስትን የማይታይ በኋለኛው ዘመን ከሲኦል ጥልቅ በታች የምትወድቅና የተሰደብክ እርኩስ ወይ በቤት ውስጥ እንደ ልጆች የምትመገባቸውን የምድራውሪዎች በመፍራት ወደ ሰገነት ላይ እንዴት ወጣ አለችው የሰው ልጅም ይሄውም ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከኃይል ጋር በደመና ሰማይ በግርማው በሚመጣበት ጊዜ እንዴት ሆን መብረቆችና ነጎድጓዶች እሱን በጌትነት ሲመጣ ለመቀበል ይጨነቃሉ ቁጥር የሌላቸው የብዙ ብዙ መላእክትና የመላእክት አለቆች ይሰግዱለታል በመላእክት አለቃ በሚካኤል ቃል ተዛዝ በእሳት ደመናና ከእግዚአብሔር ዘንድ በሆነ በመለከት ድምጽ በሚወርድ ጊዜ ከቃሉ የተነሳ እየተንቀጠቀጡ ይሰግዱለታል በመጀመሪያው የመለከት ጩኸት ትቢያና መዲዮኑ አጥንቶቹ ሊሰበሰባሉ በሁለተኛው የቀንደ መለከት ጩኸት አጥንቶች ከስጋ ጋር ይጋጠማሉ ወደ ቀደመ ቦታቸውም ይመለሳሉ ከአራቱም ማዕዘን ሙታን ይሰበሰባሉ የሰማያትና የምድር በሮች ይከፈታሉ ስጋ ከአጥንት ጋር ይገጣጠማል በሶስተኛውም የመለከት ጩኸት እንደ አይን ጥቅሻና ከእንቅልፍ እንደ መንቃት ሙታን ይነሳሉ እንዳንተ ያሉ ዝንጎች ግን ያዝናሉ የማይጠቅማቸውንም ያለቅሳሉ ወደ ገሃነመ እሳትም ይወርዳሉ በፈጠረላቸው ሕግና ሥርዓት የታመኑት ግን የዘላለም ሕይወትን በትንሣኤ ይነሳሉ አንተ ግን በዚያን ጊዜ እንዴት ትሆን ወዴትስ ታመልጣለህ ወዴትስ ትሸሻለህ በማንስ ትማጠናለህ በእንጨት ነው ወይስ በድንጋይ በዚህች በምታስፈራና በምታስደነግጥለት የሚረዳህ ማን ነው በቤት ውስጥ በስጋና በአጥንት ያሳደግካቸውን አውሬዎች የፈራህ አንተ በታላቅ ግርማ ባያቸው ጊዜ በልብ ውስጥ ስላለው ፍርሃት በችኮላ አፈግፍገ ወደ ሰገነትም ሄድክ ያን ጊዜም ብሩክት እናታችንን ቅድስት አርሴማን አፏን ይጻፏት ዘንድ አዘዘ በሰማያት ስላለው ቅጣት አስፈርታና አስደንግጣ ታላቅ ነገርን ያለ ፍርሃት ንጉሱን ተናግረዋለችና የጥፋት ልጅ የይሁዳን እድል ያደለው ካሉቱ አንዱ ተነስቶ አፏን መታት ከሚጣፍጡ ከንፈሮቿና መልካም ማዛ ካላቸው አፍንጮቿ ደም ፈሰሰ ከብሩክት ቅድስት መስተጋድል ታርሴማ ፊት የፈሰሰው ደም ከራሷ እስከ እግሯ ድረስ ተንጠባጠበ ዳግመኛም ንጉሱ እንደዚህ የምተውሽ አይደለም የማይጠቅምሽንና በአይንሽ አላየሽውን የሙታን ትንሣኤ ተስፋ ስታደርጊ ሥጋሽን በእሳት አቃጥለዋለሁ እንጂ አላት የሙታንን የመኖሪያ ቦታ ይነግረን ዘንድ እስከ ዛሬ ድረስ ከዘመዶችሽ ከሞተ በኋላ የተነሳውን እስኪያሳይን እኛ ግን ሙታን ነፍሳቸው ከሥጋቸው ከወጣች በኋላ ወደ መሬትነታቸው እንደሚመለሱ ሥጋቸውም ትቢያ እንደሚሆን እናያቸዋለን አንቺ ግን ምንም የማይጠቅምሽን ይህንን ታመንሽ በምድር ላይ ሥጋይ ሳይደሰት በከንቱ ትጠፊ ዘንድ ወደድሽ ብሩክት አርሴማም መለሰችለት እንዲህም አለች ፊቷን በጥፊ ወደ መታት ወደዚያ ወንጀለኛ ላይ በእጇ ጣቶች በትዕምርተ መስቀል እያማተበች ፊቷን በጥፊ የመታት ያ ወንጀለኛ ሕያው እንደሆነ ወደ ሲኦል ይወርድ ዘንድ ምድርም አፏን ትከፍትና እንደ ዳታንና እንደ አቤሮን ትውጠው ዘንድ ወደ ፈጣሪዋ አለመነች እንደ ብጽዕት አርሴማ ቃልም ሆነ በሰጠመበትም ላይ ዘጋችው ቅድስት አርሴማ ያደረገችውን ይህን ተአምር ያዩ ከወታደሮች ብዙዎች ሸሹ ንጉሡም ይሸሽ ዘንድ ከዙፋኑ ተነሳ ያን ጊዜም ብሩክት ቅድስት አርሴማ ፈገግ አለች ቅዱሳን ሰማያትም ስለ እርሷ ተደሰቱ መላእክት በላዋ ሲከቧት አይተዋልና ንጉሡም አዘነ በችግረኞች ጦማዳሪዎች በገሊላውያንና ሁልጊዜ በምትሰድበኝ በዚያች ክፉ ባሪያ አፍ ዘንድ መዘባበቻ ሆንኩም እያለም አለቀሰ ከመንግሥቴ እጅ እንዳያመልጡኝ ምን ላድርግ በምንስ ቅጣት ቀጥቼ ልጨርሳቸው አለም ብሩክት ቅድስት አርሴማም በኋለኛው ዘመን ተስፋ የምታደርገው ከሆነስ የሙታንን ትንሣኤ ተስፋ በታመንክ ነበር እግዚአብሔር ስለ እኛ ይበቀልሃል የአጋንንትም ማደሪያ ያደርግሃልን እንደ ጅብ በራስ ሥጋን እስከምትበላ ድረስ ያሳብድሃል እግዚአብሔር ስለ እኛ ይበቀልሃል የአጋንንትም ማደሪያ ያደርግሃል እንደ ጅብ በራስ ሥጋን እስከምትበላ ድረስ ያሳብድሃል መልክህንና ምሳሌህን ይለውጣል እንደ በረሃ እሪያ ትሆናለ የምትናገረውን አታውቅም የርኩሳን አጋንንት የእግራቸው መርገጫ ትሆናለ ያን ጊዜም የሙታንን ትንሣኤ ተስፋ ትታመን ዘንድ አለ በእውነት ነግርሃለሁ አለችው ንጉሡም መለሰ ብሩክት ቅድስት አርሴማን እናንተን በክፉ ቅጣት ብጨርስና ይህን ሁሉ ብሆን አያሳዝነኝም ነገር ግን ሕያው እንደሆናችሁ ብተዋችሁ
እርሱ ያሳዝነኛል አላት። በኔና በክብራና ማልክቶቼ ላይ ተስቁና ተዘባበቱብኝ ዘንድ ያ ንጉስ ግን ክፉ የሆነ ሞቱን አላሰበም። ልብ እንደሌላቸው እንደ እንስሳ ተመሰላቸው እንጂ እንደ ሰው አይደለምና በኤርትራ ባህር መካከል ከሰራዊቱ ጋር እስከሚጠፋ ድረስ የእስራኤል ልጆች መልቀቅንም ቢንዳለ እንደ ግብጽ ንጉስ ፈርዖን ልቡን እግዚአብሔር አጠንክሮታልና። ይህን ሲባባሉ ወታደሮች የሳት ነበልባሉ መፍላቱን ለንጉሱ ነገሩት። ያይ ዘንድም ተነሳ፣ የሳቱንም መፍላት አየ። ከእስር ቤት የታሰሩትን ያወጧቸው ዘንድ አዘዘ። ከዚያ ከጋን ውስጥ የሳቱ ነበልባል ፍላት ከሩቅ ሲዘላየ ንጉሱም ቅዱሳን ሰማዕትንና ብጽዕት ቅድስት አርሴማን ይጥሏቸው ዘንድ አዘዘ። እንደ ነጎድጓድ የሚሰማው ነበልባሉ ከመፍላት ኃይል የተነሳ የሰዎች የፍጅት ድምፅ አይሰማም፣ ከሰዎችም ወደ እርሱ መቅረብ የቻለ የለም። ቅዱሳኑን ወደዚያ ነበልባል የሚጥላቸው የጨከነ የለም። እርስ በርሳቸው አንዱ ከአንዱ ጋር ይጠቃቀሱ ነበር እንጂ ከሠራዊት ሁሉ ቡሩክት አርሴማን ይገፋት ዘንድ የቻለ የለም። ቡሩክት ቅድስት አርሴማም ወደ ቅዱሳኑ ሰማያት ሁሉ ተመልሳ አባቶቼና ወንድሞቼ ሆይ፣ የእሳቱን ነበልባል መፍላት ባያችሁ ጊዜ ልባችሁ አይደንግጥ፣ ከእናንተም አንዱ የሚወጣና የሚወገድ የሚጠራጠርም እንዲሆን አታድርጉ አለቻቸው። መድኃኒታችን በእኔ ዘንድ ከሁሉ የሚበልጥ ሥጋውን ለእሳት ወይም ለሰይፍና ለስለት ወይም እንደ በጎችና ላሞች የሚታረድ ወይም ለጊንጦችና ለአውሬዎች የሚሰጥ ይበልጣል ያለውን ልብ አድርጉም። ዳግመኛም እሳት ወርቅን ከሚያጠራው በቀር ምን ያደርገዋል? ትዕግሥት ላለበትም መከራ እንዲሁ ነው። እናንተ ይህች ዓለም አላፊና አላቂ እንደሆነች አስቡ። በውስጧ ደስታና ሐሴት የሚያደርግ እንደ ጥላ ያልፋል፣ እንደ ቅጠልም ይረግፋል፣ እንደ ሕልምም ይሆናልና። ይህንን መከራ ሁሉ ብትታገሱ ግን እስከ ዘላለም ድረስ ሞት፣ ሐዘን፣ ደዌና ሕማም ሁሉ በሌሉበት በሰማያት ትደሰታላችሁ። እዚህ በኋላ ዳግመኛ አትሞቱም። እግዚአብሔር ለሚወዳቸው ልብና የሕሊና ጠባይ እንደሌላቸው እንደ እንስሳ የሆኑና የፈጠራቸውን በማያውቁ በካህዲዎችና በጣዖት አምላኪዎች በኃያላን ነገሥታትና በወንጀለኞች መኳንን ዘንድ የዚህን ዓለም መከራ ለታገሱ ወደ አዘጋጀው ወደ ገነት ደስታ ትገባላችሁ። እነሱ ግን ልቅሶና የጥርስ ማፋጨት ባለበት በገሃነም ውስጥ ፍዳቸውን ያገኛሉ። ያን ጊዜም እነዚህ ቅዱሳን ብሩክት ቅድስት አርሴማን በአንድ ቃል እያመሰገኑ እህታችንና እመቤታችን ሆይ፣ እኛ ግን ይህን መከራ ምንም አንፈራውም፣ አምላካችንና መድኃኒታችን በአንቺ ጸሎት ይረዳናልና ላመንነውና እርሱን ለተወከልነው ሁልጊዜ መልካሙን ይሰጠናልና በዚህ ወንጀለኛ እጅ መከራን እንቀበል ዘንድ የደስታንና የሐሴትን የምሥራት ትነግሪንና ታረጋጊን ዘንድ ወደ እኛ መምጣትሽ መልካም ነው ብለው መለሱላት። አሁንም ከዚህ የእሳት ቅጣት እንደምንድንና በዚህ ከሃዲ አመፀኛና የሰይጣን መልእክተኛ ንጉሥ ዘንድ መሳለቂያ እንዳንሆን በላያችን ኃይሉን እንደሚያሳይ ተስፋ እናደርጋለን። ከዚህ በኋላ ዕድሜው 15 ዓመት የሆነ ዲያቆን ስሙ ጤሜሊዮስ የሚባል አንድ ሰው ከእነርሱ ተነሣ። በዕድሜውም ከእነሱ ያንሳል፣ በጥበብና በእውቀት ግን ይበልጣል፣ መንፈስ ቅዱስ በላዩ አድሯልና። እንዲህም አላት፣ ብሩክትና ብጽዕት አርሴማን የረድኤት መንፈስ ትሆኝን ዘንድ እግዚአብሔር አንቺን በእውነት ላከልን። ወደ ዘላለም ሕይወት የምትመሪና የወንጀለኞችን ነገሥታት ስንፍናን የምትገልጪ በእውነት የምታስምሪ አንቺ ነሽ። ከሚከራከሩንና ከሚያሰቃዩን ክፉ ሰዎች አንቺ በገልና በሰማዕትነት እንደምትበረቺ አሁን አወቅን አላት። ዳግመኛም ወደ ቅዱሳኑ ተመልሶ የእግዚአብሔር አገልጋይ የሆነች ይቺ ብሩክት እህታችን አርሴማ በእውነት መከረችን፣ አረጋጋችን፣ ለእነዚህ ከሃዲዎች መሳቂያና መዘባበቻ እንዳንሆን እንደ አንበሳ ወደሚጮኸው ወደዚህ የእሳት ነበልባል መግባትን እናፋጥን አላቸው። እግዚአብሔርም ይረዳናል ያድንናልም። በፊታችን የሚነደውን የእሳት ነበልባል ያጠፋል። በመንፈስ ቅዱስ ኃይል ለምንጋደለው በላያችን ኃይሉን ያሳያል። አሁንም ወንድሞቼና አባቶቼ ሆይ፣ የበረታን ቃልን ለመጻፍ እንደሚበረታ እንደ ተቀረጸ ብር እግዚአብሔር እንደሚያበረታንና እንደሚያድነን እንግዲህ እንወቅ። ጌታችን ስለ ወንዶችና ሴቶች ነፍሳችሁን አታዝሏት፣ አባታችሁ ከፈቀደ መንግሥቱንና ጽድቁን ይሰጣችኋል ብሎ እንደ ተናገረ። ዳግመኛም እመቤታችን ማርያም ሐዋርያትን ደካማው ይበረታል፣
ደረቁ ይለመልማል ለምለሙም ከፊት ይቃጠላል እንዳለቻቸው አሁንም ወንድሞቼና አባቶች ይሁይ የሚጠላንን የጠላት ኃይልና በአሳቡ ክፉ የሆነውን ድል እናደርገው ዘንድ ብርቱዎችና ጨካኞቹን ዓለም ቅዱሳኑን በአንድ ቃል መለሱ በአምላካችን በክርስቶስ እምነት እኛ የጨከንነን በሞትም ቢሆን በሕይወትም ቢሆን ባለውም በሚመጣውም ቢሆን በሰይፍም በእሳትም ቢሆን በየጉድጓዱም በየገደሉም ቢሆን በምድር አውሬዎችም ጥርስም ቢሆን በጎስቋሎችም ጦርም ቢሆን የክርስቶስን ፍቅር የሚያስተወን የለን አሉት። አሁንም ያውና መሐያዊ ለሆነው ለእግዚአብሔር ልጅ ለክርስቶስ ሰማዕትነት ፍጻሜ በጨከነ ልብ ሩጫን እናፋጥ። ዳግመኛም ከነሱ የሚበልጠው ጌርሎስ ተነስቶ በእውነት ለዘላለም ሕይወት መራሒት ሆንሽ ብጽዕት አርሴማ አንቺ ነሽ። ስምሽን የሚጠሉ በእግዚአብሔር ዘንድ የተጠሉ ይሆናሉ። የሚጣፍጠውን ስምሽንም የሚያጠፉ በእሳት ስም መካከል እንዳለ ሰም ይጠፋሉ። ብሩህና የተሸለመውን ፊትሽን የሚመቱ በረግረግ ውስጥ ይወድቃሉ። ሕያው እንደሆኑ ወደ ሲኦል ይወርዳሉ። በእሳት ምድጃ ይጥሉሽ ዘንድ የሚወዱም በሲኦል በታች ይሰጥማሉ አለም። አሁንም ወደ ዘላለም ሕይወት መምራትሽን አስቀድሚ። ብንሞትም እርሱ ያነሳናል፣ ብንበተንም እርሱ ይሰበስበናል፣ ወደ ጥልቅም ብንወርድ እርሱ ይመራናል። ስለዚህ ከመንፈሱ ወዴት እንሄዳለን? ከፊቱስ ወዴት እንሸሻለን? እስከ መጨረሻው ብንወጣ እሱ ከዚያ አለ። እርሱ ሁሉን ያውቃልና እኛም እርሱን እንታመናለን፣ ወደ መንግሥቱም ያገባናል። ስለዚህም በምድር ያለውን ሞት አንፈራም፣ የዘላለም ሕይወት ተስፋ አለንና የአምላካችን ዱካን እንፈልግ ዘንድ ምርጦች ዕቃዎች እንሁን። ወደ ልዑል መገስገስን እናፋጥን። አንቺ የነገርሽንን የክብር አክሊል ይሰጠን ዘንድ አንቺ በእውነት ንግሥትና ክብርት ነሽ። አርሴማ ሆይ ከእኛ ትበልጫለሽ፣ ትከብሪያለሽ። የገድልሽ ዜና በዓለም ዳርቻ ሁሉ በእውነት ይነገራል። ከሁላችንም የክብርሽ መንበር በፈጣሪያችን በእግዚአብሔር ዘንድ ከፍ ከፍ ብሏልና የገልሽን ዜናና ተአምርሽን የሚጽፍም የመከራን ሰዓት አያይም። ስሙ በሕይወት መጽሐፍ ይጻፋል። ከልቡ በኪዳንሽ የታመነ ያጻፈ ያነበበ፣ ዳግመኛም በመታሰቢያሽ ቀን ችግረኞችን ያጠገበ፣ የተራቆቱትን ያለበሰ፣ የተጠሙትን ያጠጣ፣ ወይም ለቤተ ክርስቲያን ስንዴንና ዕጣንን የሰጠ ወይም ሥጋ ወደሙን የተቀበለ ዳግመኛም በምስጋናና በማዕዴት በጸሎትና በስግደት ራሱንና አንገቱን ወይም ጎኑንና ጉልበቱን ያስገዛና ያዘነበለ እግዚአብሔር ቃል ኪዳንን እንደ ሰጠሽና ዛሬም ከመላእክ አፍ በሌሊት ራእይ እንደ ሰማነው በግልጽ ካንቺ ጋር ወደ መንግሥተ ሰማያት ያልፋል። አሁንም ቅድስት አርሴማ ሆይ ፈጽሞ ደስ ይበልሽ። በኋለኛው ዘመን ከመላእክትና በቤተልሔምና በይሁዳ በርጉም ሄሮድስ ከተገደሉት ሕፃናት ጋር ፈጽሞ ትጫወቻለሽና በመንግሥተ ሰማያትም ትነግሻለሽ፣ የዘላለም ሕይወትንም ትወርሻለሽ። የእግዚአብሔር አገልጋዩ ቅድስት አርሴማ አንቺ ብጽዕትና ብሩክት ነሽና፣ ብጽዕት ቅድስት አርሴማ ሆይ በቃል ኪዳንሽ የተማጸነውን ሁላችንንም ለዘላለም ጠብቂን፣ አሜን።